سلام እንዴት ቆይታችኋል? ይህ የውቀት ገበታ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ለእናንተ የሚጠቅሙ ልክ እንደዚህ አስተማሪ ናቸው ወይም ይጠቅማሉ ብለን የምናስባቸው የትምህርት ክፍሎች በቲቶር መልክ ወደ እናንተ እናቀርባለን ማለት ነው። ዛሬ ይዤላችሁ የቀረብኩት የ8ኛ ክፍል ሂሳብ ትምህርት ክፍል 2 ነው የምናገኘው። በዛሬ ትምህርታችን የምናየው የኪዩብ ሩት እንዲሁም ደግሞ ዘ ፐርፌክት ኪዩብ ማለት ልዩነታቸው ምንድነው? እንዲሁም ደግሞ ተማሪዎች ምን ጋር ነው ግራ የሚጋቡት ወይም የሚሳሳቱት የሚለውን እንመለከታለን ማለት ነው። በዚህ ዩቲዩብ ቻናል የተለያዩ ቲዩቶሮችን ታገኛላችሁ ማለትም በዋንኛነት የሂሳብ ትምህርት በይበልጥ የተሰርቶበት ታገኛላችሁ ማለት ነው። ለዚህ ዩቲዩብ ቻናል ደግሞ አዲስ ከሆናችሁ አሁን ሰብስክራይብ አድርጉ። በቀጣይ ወደ ዛሬ ትምህርታችን እንገባለን። እዚህ ጋር በመግቢያው ላይ እንዳስቀመጥኩላችሁ perfect square perfect cube እና ኪዩብ ሩትን እንመለከታለን። በነገራችን ላይ ከዚህ በፊት በሰራሁት ቪዲዮ ስለ perfect perfect square እና ኪዩብ ሩት ኦፍ square root of the rational number የሚል ቪዲዮ አለ። እሱን ማየት ትችላላችሁ ይቅርታ። ስለዚህ ዛሬ ወደ ዛሬ እንመለሳለን። rational number x is called the perfect cube if and only if x is equal to m to the power of 3 4 7 m is an element of rational number. የሚገርመው ነገር ምን መሰላችሁ? ተማሪዎች ከላይ ጻፍኩትን ዴፊኒሽኑ ሳይረዱት ሳይገነዘቡት ወደ ቀጣይ ክላስ ይገባሉ። ምን ያህሎቻችን ናቸው ከእንደዚህ ነገሮች ጋር የተጋፈጥን ያለ? ስለዚህ እጅ በጣም ቀላል ነገር ናቸው በደንብ ይውት። አረፍተ ነገር ወደ አማርኛ ስንተረጉም ምንድነው? ራሽናል ነምበር x የተባለ ራሽናል ነምበር ይኖራቸዋል አለ እንደን ይሄ ራሽናል ነምበር ደግሞ perfect cube ለመባል ይሄኛውን ኮንዲሽን ማሟላት አለበት። ይሄኛው ኮንዲሽን እንደምናየው እዚህ ጋር x ማለት ይሄኛው x ነው። ይሄን x ደግሞ በሌላ ራሽናል ነምበር 3 ጊዜ በራሱ ተባስቶ መገለጽ አለበት ነው። ምናልባት በአማርኛ አስተረጉምላችሁ ምናልባት ትንሽ አንደርስታንድ ላታረጉት ትችላላችሁ ወይ ላትገነዘቡት ትችላላችሁ። ወደ ምሳሌው ላምጣችሁ። ምሳሌው እዚህ ጋር ምንድነው የሚለው መሰላችሁ? ለምሳሌ አንድ ቁጥርን ውሰዱ። አንድ ቁጥርን ምን ለመባል perfect cube ለመባል በዚህኛው ፎርም መጻፍ አለበት። ያ ማለት አንድን በራሱ ቢያንስ 3 ጊዜ መጻፍ አለበት በራሱ 3 ጊዜ። ምክንያቱም አንድ ቁጥርን ሊሰጣችሁ የሚችለው አንድን በራሱ 3 ጊዜ ተባስቶ ነው። 3 ጊዜ ተባስቶ ካልሆነ በስተቀር አይሰጣችሁም ማለት ነው። እጅግ በጣም ቀላል ነገር ነው። አብረን ያያችሁ። እዚህ ጋር እንደምትመለከቱት አንድ ሲባዛ በአንድ ሲባዛ በአንድ እኩልናል አንድ ርቢ 3 እንሰጣችሁ። ስለዚህ ምን ማለት ነው? አንድን ያገኘሁት አንድን በራሱ 3 ጊዜ ስላባዛሁት ምንም ሳይለይ። ስለዚህ አንድ ምንድነው ማለት ነው? perfect cube ነው ማለት ነው። 27 ቁጥርን ደግሞ እስክንመለከተው 27 ቁጥር ማለት ምን አይነት ቁጥር ነው? የትኛው ቁጥር ነው በራሱ 3 ጊዜ ተባስቶ 27 ቁጥር ሊሰጣችሁ የሚችለውን ሐሳብ ወይም ግንዛቤ ውስጥ መግባት አለባችሁ በመጀመሪያ ማለት ነው። ለምሳሌ ምን አይነት ቁጥር ነው በራሱ 3 ጊዜ ተባስቶ 27 ቁጥር ሊሰጣችሁ የሚችለው? ሁለት ቁጥርን በራሱ 3 ጊዜ ብታባዙት 8 ነው የሚሆነው። ስለዚህ 27 አይሰጣችሁም። አራት ቁጥርን በራሱ 3 ጊዜ ብታባዙት ሌላ ቁጥር ነው የሚሰጣችሁ፣ 64 ቁጥር ነው የሚሰጣችሁ። ስለዚህ አሁን 27 ቁጥርን ሊሰጣችሁ የሚችለው ማን ነው? 3ን በራሱ ስንት ጊዜ ብናባዛው ነው? 3 ጊዜ ብናባዛው። ስለዚህ ይህ ማለት 3 times 3 times 3 which is equal to 3 the power of 3. ስለዚህ ምን ማለታችን ነው? 27 is perfect cube ነው። አይታችኋል? ለምሳሌ ሌላ perfect cube ያልሆነ ቁጥር ውሰዱ። ለምሳሌ 15 ውሰዱ እስኪ። 15 ቁጥር ማለት በራሱ ከማን ጋር ተባስቶ ነው የሚሰጣችሁ? 15 ቁጥር ለምሳሌ 15 ቁጥርን ብትወስዱ 15 ማለት 3 ሲባዛ በስንት ቢሆን ነው? በአምስት ቁጥር ነው አይደል? ከዛ ውጪ ምን አይነት ቁጥር ሊሰጣችሁ ይችላል? ስለዚህ ይሄ ቁጥር በዚህ ፎርማት ስላልተጻፈ ብቻ ሊሆን አይችልም ማለት ነው። ስለዚህ 15 ቁጥር perfect cube ሊሆን አይችልም። ሌላ ቁጥር ደግሞ ውሰዱ እዚህ ጋር ኔጌቲቭ 64 ፎርም ውሰዱ። እስካሁን ድረስ ሲሰራ የነበረው በፖዚቲቭ ነምበር ነበር አይደል? ኔጌቲቭ ቁጥሮች ቢመጡስ? ኔጌቲቭ ቁጥሮች ቢመጡ ማለት ኔጌቲቭን የሆነ ቁጥር ውሰዱና ኔጌቲቭ የሆነ ቁጥር ትወስዳላችሁ በራሱ 3 ጊዜ ስታባዙት 64 ሊሰጣችሁ የሚችል ኔጌቲቭ 64 ሊሰጣችሁ የሚችል ቁጥር ምን አይነት ቁጥር ነው? ኔጌቲቭ 4 እስኪ ነው። ስለዚህ ኔጌቲቭ 4 times ኔጌቲቭ 4 times ኔጌቲቭ 4 which is equal to ኔጌቲቭ 4 the power of 3 ስለዚህ ምን አይነት ቁጥር ነው ማለት ነው? ኔጌቲቭ 64 ማለት ኔጌቲቭ 64 ቁጥር ማለት perfect
ኪዩብ ነው ማለት ነው። ስለዚህ እጅግ በጣም ቀላል ነገር ነው። እናንተ መቤታችሁ ናችሁ የተለያዩ ሪፈረንስ መጻፎችን በማንበብ እንዲም ደግሞ ወላጆችም አግዟቸው ልጆች ማለት ነው ተማሪዎች። ዲ ደግሞ ምንድን ነው የሚለው 0.064 ነው የሚለው እና 0.064 ፐርፌክት ኩብ ነው የሚለውን ጥያቄ ለማንሳት ነው ብሎ ለማለት ምንድን ነው የምናደርገው ማድረግ ያለብን ነገር ምንድን ነው which is equal to 0.4 times by 0.4 times 0.4 which is equal to 0.4 the power of 3 ስለዚህ መሆን ይችላል ያለ ለምሳሌ ይሄንን በራሱ 3 ጊዜ ብናባዛ ማን ነው የሚሰጠን ማለት ነው 0.064 መስጠት ይችላል ማለት ነው። ይሄኛውን ደግሞ እናንተ ስሩት። ይሄኛው እዚህ ጋር ኢፍ ለደሞ ያለው ጥያቄ ምንድነው ኔጌቲቭ 0.0237 የሚለውን በጣም ቀላል ነገር ስለሆነ ይሄኛው ምንድነው የምታረጉት 0 ኔጌቲቭ 0.3 the power of what 3 ማለት ነው። 3 ጊዜ በራሱ ስለተባዛ በራሱ 3 ጊዜ ተባዝቶ ኔጌቲቭ 0.027 መስጠት ይችላል ማለት ነው። ስለዚህ ይሄንን እንደዚህ ካሰደዋችሁ ሌላ ደግሞ እናንተ ማየት ትችላላችሁ ማለት ነው። አሁን ደግሞ የምንመለከተው የትኛው ነው ደ ኪዩብ ሩት ኦፍ ራሽናል ነምበር ነው። ደ ኪዩብ ሩት ኦፍ ራሽናል ነምበር ማለት ይሄኛው ወደ ኪዩብ ውስጥ እናስገባው ሊወጣ የሚችለው ኤሌመንት ምንድነው? ስለዚህ ይሄ ቁጥር ማለት ምን ማለት ነው? ቀደም እዚህ ጋር እንደነገርኳችሁ 27 ማለት 3 ደ ፓወር ኦፍ 3 ነው። በጣም ቀላል ነገር ነው። ስለዚህ የ3 ቁጥር የ27 ኪዩብ ሩት ማነው ማለት ነው 3 ነው። ወይም ደግሞ 3 ቁጥር ማለት ደግሞ የ27 ኪዩብ ሩት ነው ማለት እጅግ በጣም ቀላል ነገር ናቸው። በተመሳሳይ መልኩ ደግሞ እዚህ ጋር ስትመጡ ምን ማለት ነው ይሄ 1 over 4 the power of 3 ማለት 1 over 64 ነው። ስለዚህ ምን ለማለት ተፈልጎ ነው እዚህ ጋር የአንድ 64ኛ ኪዩብ ሩት ማን ነው የሚሆነው 1 አራተኛ ነው። እጅግ በጣም ቀላል ነገር ናቸው። እዚህ ጋር ደግሞ ስትመጡ ምን ማለት ነው ይሄንን ቅድም እዛ ጋር በሰራ ነው ምሳሌ መሰረት እዚህ ጋር ስላለ ማለት ነው ይሄንን ኔጌቲቭ 0.027 ነው ማለት። ስለዚህ የኔጌቲቭ 0.027 ኪዩብ ሩቱ ማን ነው የሚሆነው ማለት ነው ኔጌቲቭ 0.3 ነው ማለት። እጅግ በጣም ቀላል ነገር ናቸው ማለት ነው። እዚህ ጋርም ልክ በተመሳሳይ መልኩ ደግሞ የኔጌቲቭ 216 ኪዩብ ሩቱ ማን ነው የሚሆነው ኔጌቲቭ 6 ነው የሚሆነው። ስለዚህ በዚህ ምሳሌ መሰረት እናንተም ሁለቱንም ልዩነታቸው ማወቅ አለባችሁ። ፐርፌክት ኪዩብ ማለት ይሄ ማለት ሲሆን እንዲሁም ደግሞ ኪዩብ ደግሞ ይሄ ማለት ነው። ስለዚህ ልዩነታቸው ይሄን ነው የሚመስለው ማለት ነው። የተለያዩ ምሳሌዎች አሉ። የተለያዩ እናንተም ሊያዳብሯችሁ ደግሞ ጠንከር ሊያደርጓችሁ የሚችሉ ምሳሌዎች ስላሉ እነዛ ምሳሌዎችን መጠቀም ትችላላችሁ ማለት ነው። ለዛሬ የነበረን ቆይታችን ይሄን ይመስላል ማለት ነው። በቀጣይ ቪዲዮ በተለያዩ ቪዲዮዎች እንገናኛለን። ስለዚህ ለዛሬ ይሄን ይበቃናል። ከእናንተ ጋር የነበርኩት እኔ መምህር መለሳሳ በቀጣይ ቪዲዮ እንገናኛለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም ሼር ማድረጋችሁን አዘንጉ። እስከ ቀጣይ ቪዲዮ ቸር ሰንብቱ። ይመቻችሁ።